የአድዋ ጦርነት በድል እንዲጠናቀቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዋጽኦ ጉልህ እንደነበር የቤተ ክርስቲያኗ የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ጎንደር ማዕከል ገለጸ። ማህበሩ 126ኛውን የዝክረ አድዋ ፕሮግራም በጎንደር ከተማ አካሂዷል። ተጨማሪውን ከጳውሎስ አየለ እንከታተል። የሀገር ግዛትና አንድነትን በመሻር ኢትዮጵያን ለመውረር የመጣው ፋሽስት ጣሊያን የከፈተውን ጦርነት ኢትዮጵያውያን በተባበረ ክንድ ሲያሸንፉ ጦርነቱን በድል እንዲጠናቀቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጉልህ ሚና እንደነበራት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ጎንደር ማዕከል ሰብሳቢ አቶ አበበ ሙሉ ተናግረዋል። ምዕመኖቿ አንደኛ በንቃት እንዲሳተፉ የስነ ልቦና ግንባታ በማድረግ የአሸናፊነት ሚና እንዲጫወቱ በሰማይም በምድርም ዋጋ እንዳለው አድርጎ በማስተማር በመስበክ እንደገና የሚሳተፉ ምእመኖችንም ቃለ ኑዛዜ በመቀበል በመባረክ የቤተ ክርስቲያን መዋቅሯ ሙሉ መዋቅሯን ወደ ጦርነቱ በማሳተፍ ያው ቤተ ክርስቲያን ሙሉ የቤተ ክርስቲያን ንዋየ ቅዱሳቷን ይዛ የተሳተፈችበት ጦርነት ስለነበር እኛ ቤተ ክርስቲያን ያን አድዋን የቤተ ክርስቲያን ድል አድርገን ነው የምናየው። ለዚህም ቤተ ክርስቲያን የነበራት ሚና እጅግ በጣም ከፍተኛ ነው። ቤተ ክርስቲያኗ ለሀገር አንድነት ያበረከተችው አስተዋጽኦ የጎላ መሆኑን የገለጹት የማዕከላዊ ጎንደር ዞን ሀገረ ስብከት የስብከተ ወንጌልና የሕዝብ ግንኙነት ኃላፊ ሊቀ አእላፍ ቀለመወርቅ አሻግሬ ወጣቱ ትውልድ ለሀገሩ አንድነት አስተዋጽኦ እንዳለው በማመን ኃላፊነቱን ሊወጣ እንደሚገባም ተናግረዋል። የነበሩት ያለፉት አባቶቻችን እንግዲህ ብዙ ዋጋ ከፍለዋል ማለት ነው። የሕይወት ዋጋ ከፍለዋል፣ የአካል ዋጋ ከፍለዋል፣ የንብረት የገንዘብ ዋጋ ከፍለዋል ማለት ነው። ስለዚህ ይህ ሁሉ ከፍለው ነው እንግዲህ አገርንም ህዝብንም ማቆየት የቻሉት ማለት ነው። ስለዚህ ይሄ ትውልድ ደግሞ ከአባቶቹ ያገኘውን ይህን ታሪክ መሰረት አድርጎ አሁን ያለችውን ኢትዮጵያ ለትውልዱም የምትመጣውን ኢትዮጵያ የማስቀጠል ኃላፊነት ትልቅ ኃላፊነት ስላለበት አንደኛ መጀመሪያ መደማመጥ ነው፣ መስማት ማዳመጥ ያስፈልጋል። ሁለተኛ እውነትን መቀበል ነው። በዝክረ አድዋ 126ኛው በዓል ቀን በጎንደር ከተማ ሲከበር ተሳታፊ የሆኑ ወጣቶችም አባቶቻችን በጀግንነት ውድ በሆነ ዋጋ ጠብቀው ያቆዩንን ሀገር ለቀጣዩ ትውልድ ነፃነቷና አንድነቷ የተጠበቀ ሀገር ማሻገር ይገባናል ብለዋል። አሁን ያለውን የምዕራባዊ ፍልስፍና በተለይ የሴኩላሩን ዓለም ከፋፋይነት በግልብጥ ጭፍን ግልብጥ የሆነ ርዕዮት እየተከተልን ስለሆነ ነቅቶ ማንነታችንን አባቶቻችን ሲያደርጉት የነበረውን ነገር በደንብ መረዳት አለብን ብዬ አስባለሁ። የሆነ ቻዋጅ በቤተ ክርስቲያን እንኳን ሲደረግ በሀገርም ሲደረግ ምን ሰማ ትውልዶች አይደለም። የሆነ መከፋፈል አይነት ነገር አለ፣ አለመስማት አለ፣ አለማስተዋል አለ። እኔ ብቻ ከኖርኩ ወይም እኔ የሚኖረው የሚደላኝ እንዲህ ብዬ በመኖሬ ነው ብሎ የሚያስብ ሰው ኢትዮጵያ እንደዚ አይነት ስሪት የላትም እና እንዲህ አይነት ሀገር አልነበረችም እና ስለዚህ መማርም ማንበብም የሚባለውን መስማትም የሚባለው ከማን ከየት የሚባለውን በደንብ ወስዶ አስተውሎ ሰምቶ ማድረግ ይጠበቅበታል ብዬ አስባለሁ። ዝክረ አድዋ 126ኛው የበዓል ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የጎንደር ማዕከል አዘጋጅነት በፓናል ውይይት ተካሂዷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጳውሎስ አየለ ጎንደር።